perskaitus Oso Grale, Vitane Mare, Umogasa Naskalule, Gine, Jesu Kristus, Otra, Jirak, Makare, Naskalada, Male, Dekyo, Amen.
ተሰቀለ ጠብቀን ሕያዋንን ጠብቅልን ነፍሳተ ሙታንን እረፍት በመንግሥተ ሰማያት ስጥልን። በዓሉን የሰላም የፍቅር የበረከት የፈውስ የረድኤት በዓል አድርግልን። ከመልአኩ ከቅዱስ ሚካኤል ረድኤት በረከት ብበትን በምልጃው በጸሎቱ በቃል ኪዳኑ ጠብቀን። እመቤታችን ቅድስት ድንግል ማርያም በረድኤት አትለየን። ጣዕሟን ፍቅሯን በረድኤቷን አሳድርብን። በቃል ኪዳኗ ጠብቀን። ሀገራችን ኢትዮጵያን በምሕረትህ በቸርነትህ በይቅርታ ጎብኛ። ይህችን የምንኖርባትን ዓለም አሜሪካን ጠብቃት። ዓለሙን ሁሉ ከጥፋት ሰው ሁሉ ከመቅሰፍት አድንልን። ዘመኑን የተባረከ የተቀደሰ ዘመን አድርግልን። ነብሳሆሚዮ አይርም ነብሳታ ኖቲባይ ማሊገ ሁሉ ሙስቶ ሰውያን ናይለ ቲወትሮ ስራተ ድንግል ኪዳነ ማርያም ዘይተ ስላሴ እንዴት አመሙትም ዘይተ ስላሴ ሁለት የተክለ ሃይማኖትን አክሊለ ወልድም ተክለ ወልድም እንደዚህም ሁሉ በምሕረት እጅ ዳሳቸው። ምሕረት ቸርነት ይደረግላቸው። ጸጋ በረከት ይብዛላችሁ። በጸሎታቸው አስቡና አትርሱን። ያሉትን ሁሉ አስባቸው። በዛሬ ወደ ቃል ኪዳናቸውን በፊት የበሰሙትን ሙሽራውና ሙሽሪትን ወልደ ሩፋኤልና ሴተ ማርያምን በሰማያውያንና በምድራውያን በረከቶች ባርካቸው፣ አኩራቸው። ምሕረት ቸርነት ይደረግላቸው። ቃል ኪዳናቸውንም አጽናላቸው። አሜን። አቡነ ዘበሰማያት
ኃጢአታችን በደላችን መተላለፋችን ሁሉ ተምስልን። የነህ ጸሎታችን ቅዳሴያችን ውዳሴያችን ዕጣናችን ቁርባናችን አምልኮታችን ሁሉ ወደ ተቀበልልን። በቃል ኪዳን በሕገ ወንጌል አጽናን፣ በአጽረ መስቀል ጠብቀን፣ ሕያዋን ጠብቅልን፣ ነፍሳተ ሙታን ረፍት በመንግሥተ ሰማያት ስጥልን። በአሁኑ ሰዓት የተጨነቁትን የተቸገሩትን ሁሉ እርዳልን። በአሁኑ ሰዓት በእስር ቤት በሆስፒታል በልዩ ልዩ ስቃይና ፈተና የሚገኙትን በሕይወትና በሞት መካከል ያሉትን የተረቁትን ቀኑ የጨለመባቸው መንገድ የጠፋባቸው እነዚህም ሁሉ አንተ በየተሰማሩበት እረኛውን አብራቸው ተሰማራ። በያሉበት ማለዋችሁ በላቸው። ታዳጊ መልአክ ጠባቂ መልአክ ለዘዝላቸው አንተ ጠባቂ አንተ ታዳጊ ሆናቸው። ምሕረት ቸርነት ጸጋ በረከት ቃለ መንፈስ ይጎብኛቸው ይድረሳቸው። ምሕረት ቸርነት የባሕርይዋ የሆነ አምላክ ለሁላችንም ምሕረት ለሁላችንም ቸርነት ይደረግልን። ጸጋ በረከት ይብዛልን። በዓሉን የሰላም የፍቅር የበረከት የፈውስ የረድኤት በዓል አድርግልን። ከመልአኩ ከቅዱስ ሚካኤል ረድኤት በረከት ክፈለን። በምልጃው በጸሎቱ በቃል ኪዳኑ ጠብቀን። በዛሬ ዕለት በፊታቸው ቃላቸውን የሰጡትን ሙሽራውና ሙሽራው እንድትባርካቸው እንለምንሃለን። ቃል ኪዳናቸውን አጽናላቸው፣ አንድነታቸውን ባርክላቸው። አንተ በሕይወታቸው ዘመን ደስ ያሰኙ ዘንድ ክህነታቸውን ባርክላቸው። ለሁላችንም መልካሙን ነገር አድርግልን። ሰላማውንም ዘመኑንም የተባረከ ዘመን አድርግልን። ሀገራችን ኢትዮጵያን ይህችን የምንወርበትን ዓለም አሜሪካንም ጠብቅልን። ዓለማችን ሕዝባችን ወገናችን ሁሉ ይቅርበ። ሰላም አውለን ዘመኑን የተባረከ አድርገው። አሜን አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር la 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 la
Yeah.
ባረክ እግዚኦ ነገረ ዘወንጌል ነገረ ዘወንጌል አቴዎስ ረድኡ ሐዋርያ የማቴዎስ ወንጌል ምዕራፍ አምስት ከቁጥር 31 እስከ ፍጻሜ። ይህ በክብሩ በሚመጣ ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል። አዛም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አምጣችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዲያውም የተቀበላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችሁ ከጠይቃችሁኛልና፣ ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተመቼ አበላንህ ወይስ ተጠምተህ አይተመቼ አጠጣንህ? እንግዲያውስ አይተመቼ ተቀበልንህ ወይስ ታርዘህ አይተመቼ አለበስንህ ወይስ ታመህ ወይስ ታስረህ አይተመቼ ወዲያን ተመጣን? ንጉሱም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያ ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዲያውኛ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታርጌ ታስሬም አልጠየቃችሁኝምና። እነሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዲያ ሆነህ ወይስ ታርበህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እንደዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ከዳርቻ እስከ ዓለም ዳርቻ ድረስ ያለች ጸልዩ በእንተ ሰላም ተክርስቲያን
Selam
ላይ